ሰላም ጠና ስጥልን ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን ከለንደን ስቱዲዮ ለየት ባለ ጉዳይ አንድ እንግዳ ይዘን ቀርበናል ይሄ እንግዳችን የቀደሙ መምህር የነበረ ጥላውን አረፍ ይባላል ትግራይ ተወላጅ አክቲቪስት ነው ህወሀት በትግራይ ውስጥ የፈጸማቸውን ወንጀሎች በማጋለጥ ያለማቋረጥ በማህበራዊ ሚዲያ ሲጮይ ከሱና ጓደኞቹ ተደጋጋሚ። ድምጻቸውን ሲያሰሙ ከነበሩት መካከል ይገኛል አሁንም ለውጡን ለመቀለበስ ህወሀት ወደ መቀሌ አፈግፍጎ የሚያደርገውን ቀስቀሳ በመቃወም ሀሳብ አለኝ ብሏል እና ያንን መሰረት አድርገን በወቅታዊ ጉዳዮች ላይ እንወያያለን ጥላሁን ከበርሚንጋም እዚህ ድረስ ለቃለ ምልልሱ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና እና አድማጭ ስንከልብ አመሰግናለሁ እኔም አመሰግናለሁ ዶክተር አብይ እንግዲህ ወደ ስልጣን ከመጣ በኋላ ያልተገናኘንም ለውጡ የፈጠረብ ስሜት ምን ይመስላል እና እንደ ትግራዋ ቆንጆ ነው ተስፋ ሰጪ ነው ምንም እንኳን ጸጥታው የህዝቡ ደህንነት ጥበቃ የተሟላ ባይሆንም ግን በአገር ደረጃ የኢትዮጵያዊነት ስሜት መመለሱ ተስፋ ሰጪ ነው እንደግፏል ይህን ምስል ተስፋ ይዞ ሲመጣ ህዋት ደግሞ የተለያየ ምክንያት እየፈጠረ እና መቀነት አደናቀፈችኝ አይነት ነገር ወደ መቀሌ ገብቶ ብዙ ወንጀለኞች በተለይ በህግ የሚፈልጉ በሰብዊ መብትና ከሀገር ሀብት ንብረት ዘረፋ ጋር በተያያዘ የሚፈለጉ ሰዎች መሸሸጊያ ሆነዋልና እና እንዴት ነው ይሄ ነገር ምናልባት እንደ አንድ የትግራይ ተወላጅ ስሜት በሳጫል ወይ ስዋት ሌላ አዲስ ስትራቴጂ ታክቲክ እየተጠቀመ ነው ወደኋላ እንደው በረሃ አካባቢ እንዲህ አይነት ነገር የመፈጸም አዝማሚያ እንደነበረ ከረሃቡም ጋር ከሌላም ጋር ታሪኮችን እያነጻጸር ተመልካቹም አድማጭም ግንዛቤ እንዲኖረው ብታድርግ አሁን ህወሀት ተሸንፎ ነው መቀሌ የሸሸገው እንግዲህ መቀሌ ትግራይ መሰረቱም ነው የመጨረሻ መሸሸግ ነው ከዛ በኋላ የት መሄድ አይችልም እና ይህን ሽንፈት ላለመቀበል ብዙ ነገሮችን እየሰራ ነው ወደ ስልጣን መመለስ ይፈልጋል ይሞክራልም እሱም ባይሳካለት ህልው በትግራይ ደረጃ ውስጥ ማቆየት ይፈልጋል እና የተቻለውን ሁሉ እያደረገ ነው ህዝቡንም እየቀሰቀሰ ነው ማዕከላዊ መንግስትንም በተወሰነ መልኩ እየተቃወመ ነው የአገሪቱን ሰላም ጸጥታም ከሞላ ጎደል በብሄር የሚነሱ ናቸው ይሄ ብሄር አይዲሎጂ አስተዳደር ደግሞ የህወሀት እንትን ነው የህወሀት ምንጭ ነው የህወሀት የስልጣን መሰረት ነው እና ህወሀት ያምጣው እንጂ ይሄ ብሄርተኝነት ሁሉም ኢትዮጵያ ውስጥ ያሉ ብሄርተኞች ደጋፊ አለው አነሰም በዛም በብሄር የሚያስብ ትውልድ ተፈጥሮ አላሁ ከኢትዮጵያዊነት ይልቅ ብሔሩን የሚያስቀድም ዜጋ ኢትዮጵያዊ ነው ያለው አሁን ዜግነት በሁለተኛ ደረጃ የሚያዩት ትውልድ ነው ያለው እና እነዚህን እየተጠቀመ እያገዘ እየገፋፋ ሀገሪቷ አሁንም አንድነቷ እንዳይጠበቅ ኢትዮጵያውያኖች አብሮ እንዳይኖሩ እየተቻለውን ሁሉ እያደረገ ነው ያለው ይሄ ለውጡ አንድ አካል አድርጎ እየወሰደው ነው ያለው ሁለተኛ ትግራይ ውስጥ ራሱን እያዘጋጀ ነው ለመጨረሻ እንትኑ እያዘጋጀ ነው ያለው ትግራይ ውስጥ አሁን እኔ ሰላም አለ ትግራይ ውስጥ ፀጥታ አለ እኔ ብቻ ውስጥ ክልሌን በሰላም ህግ ስርዓት ተከብሮ እየኖር ያለው ይላል አለ ሌላ ጉዳይ ነው ግን እያለ ነው በንጽጽርም ስታየው ከሌሎች ክልሎች ትግራይ ውስጥ የተሻለ ሰላም ጸጥታ አለ መስተጓጎል የለም በብሔር ግጭቶች አሉ እና አሁንም ስልጣን ለእኔ ነው የሚገባኝ እናንተ ክልላችሁን ሳታስተዳድሩ ሰላም ጸጥታ ሳታስከብሩ ኢትዮጵያን ማስተዳደር አትችሉም ቻለንጅ እያደረጋቸውን ያለው ለማዕከላዊ ለጠቅላይ ሚኒስትር አቢም ለኢህአዲግ እንደ ድርጅትም እንደዛ እያደረገ መልእክት እያስተላለፈ ነው ያለው ህዝቡም የጦርነት ነጋሪት እየሰበከ አማራ መሬታችን ሊቀማን ነው ሻእብያ ሊጎብጠን ነው እንደዚህ እያለ ወጣቱ ኦልሞስት በስነልቦና ኦልሞስት አዘጋጅቶታል ማለት ትችላለ ኒታም ጦርነት ቢከፍት ወጣቱ ሆ ብሎ ገብቶ ጦርነት ውስጥ የሚገባበት ሁኔታ ነው አሁን አትሞስፌር ያለው ትግራይ ውስጥ ኢትዮጵያ ውስ ምናልባት ይህን ለውጥ ምናልባት ከህዝቡ ጋር የምትገናኝ ከሆነ በማህበራዊ ሚዲያ ላይ በየቀኑ ተሳትፎ ታደርጋለህ እና በተለይ አዲሱ የትግራይ ትውል የዶክተር አብይን አዲሱን የለውጥ እንቅስቃሴ ይደግፋል ይቃወማል ወይስ በህዋት ግራ ተጋብተዋል እንደው አብዛኛው አቋሙ ወዴት ያዘነብላል እንደው የተወሰኑ ምሳሌዎችን መጥቀስ ከተቻለ ሁሉንም አጠቃላይ ይከብዳል ለምሳሌ አንተ የመቀሌ ትሆናለ አድዋ አይጨው እንደዚህ እያለ መሄድ እንችላለን በአጠቃላይ አሁን ትግራይ ውስጥ ተቋሚ ነው የሚበዛው የዶክተር አብይን ያለ ተቃዋሚን የሚበዛው ምክንያቱም እነሱ ለመደገፍ መሰረታቸው ምንድነው ይሄ አቤታዊ ዲሞክራሲ ወያኔ የገነባው ህገ መንግስት ፌዴራል ስርአት ሳይሸራረፍ ሳይነካካ ከቀጠለ ብቻ ነው የእነሱ ኢትዮጵያዊነት አሊያም መንግስት የቆመ መንግስት መደገፍ የሚችሉት ከዚህ ውጭ ሌላ አይነት መልክ ወይ እነሱ እኛ መጣ ነው ብሎ የሚያስቡትን ህገ መንግስትን የፌዴራል ስርዓቱንም የሚሸራረፍ የሚለውጥ የሚቀይር አካል ካለ ተቃዋሚ ነው የሚሆኑት ምክንያቱም እቺ ሀገር እንደ አዲስ ፈጠርናት የብሄር ብሔረሰቦችን መብት እኩልነት አስከበርን ከዚህ ውጭ ያለ ኢትዮጵያ አንቀበልም ባዮች ናቸው በዚህ አቋማቸው አሁንም የጸኑ ናቸው ይህንንም ለማድረግ እስከ መጨረሻው እንደሚታገሉ በሰላማዊ ሰልፍም በተለያየ ማህበራዊ ሚዲያም የተማሩትም ቢሆኑ ከዚህ አቋም ውጭ አይደሉም እና ከሞላ ጎደል አብዛኛዎቹ ተቃዋሚዎች ናቸው ጥቂቶቹ ይኖራሉ የሚደግፉትም ግን እነሱ ትግራይ ውስጥ ቦታ የላቸውም ኢትዮጵያ ውስጥም ተሰሚነት የላቸውም ቢኖሩም ለነሱ ፋሲሊቲ የሚያደርግ ወይ በሚዲያ ቀርበው ያንን አቋም የሚያንፀባረቁበት ስፔሻል ሀገር ቤት የለም በውጭ ሚዲያም እንደዚሁ እና አሉ በማህበራዊ ሚዲያ ያሉ ሀገር ቤት ውስጥም አሉ ፖፕላር የሆነ የተወሰኑ ቡድኖች መተው እሱ እንደዛ ነው የሚገፉት እና ህዝብ እንደዚህ ይደግፋል ይቃወማል ብለ አይቻልም። ምክንያቱም ህዝብ እኔ እርግጠኛ ነገ ስልጣን ቢወገድ ህዝቡ በፍቃደኝነት አስር ደቂቃ አይወስድበትም አደባባይ ለመውጣት ማለት ነው በቡድን አሊያም በግለሰብ ነው የሚመራው ስለዚህ የትግራይ ህዝብ እንደ መመዘኛ መውሰድ አይቻልም ። አንድ ነፃ አይደለም ነፃም እንኳን ቢሆን በስሜት ነው የሚመራው ህዝብ ራሱ ስለዚህ የትግራይ ህዝብ የዶክተር አቢን ተቋሚ ነው ማለት አይቻልም ግን ትግራይ ውስጥ ያለው ህሃት ወይ ስልጣን መንግስት እንደ መንግስት የአቢን እንትን ይቃወማል የአቢን ለውጥ ይቃወማል መቃወም ብቻ ሳይሆን ጸረ አቢ የሆነም እንቅስቃሴ ያደርጋል ይሰራል ይጽፋል ህዝብን ያስተባብራል በተለያዩ ብሔር ብሔረሰቦች ብሔርተኛ የሆኑትን ያደራጃል እየፈጠረም ነው እንደዛ አይነት አስተሳሰብ ያላቸው ድርጅቶች አብሮ ለመስራት እንደዚህም ሀሳብ አለ ነገ ስልጣን መለሳለሁ የሚል ጋር አይደለም ምናልባት ብሄርተኛ ከሆኑ የብሔር ብሔረሰቦች ድርጅቶች ጋር ወደ ስልጣን ትግራይ ውስጥ እሱ በቁጥር ውስጥ ነው ያለው ትግራይ ውስጥ እና ማንም አይነካ ሙሉ ድምፅ የትግራይን ያገኛል ሌላው ከሌላው ጆይን አድርጎ ማዕከላዊ መንግስት መመስረት ይፈልጋል እንደዚህ አይነት ኳልኩሌት እያደረገ ነው ያለው ግን እንደ ይሄ ካልኩሌሽን ይሰራል ወይ ነው በአፋር በኩል ያለው የህወት ሰንሰለት እየተበጠሰ ነው በሱማሌ በኩል ሙሉ በሙሉ ተቆርጧል ኦሮሚያን ካልክ ወዲድ ነው ና ቡድን ነው አዴፓ በአዲን እንደዛው ነው ከማን ጋር ነው ይሄ ካልኩሌሽን ነት ያዋጥዋል ወይ ነው በትክክል ሂሳቡን ስሌቱን ነው። አሁን ህወሀት አጣብቅኝስላለ ሁሉም አይነት ነገር ይሞክራል ምን ምርጫ የለውም የሚቻለውን ሁሉ ወደ ስልጣንም ለመውጣት እሱም ካልሆነለት ህልውናን ለማስቀጠል ምክንያቱም ሕወሓት እንዲ ሕወሓት ወንጀለኛ ድርጅት ነው ህግና ስርዓት ባለበት አገር ደለም እንደ ድርጅት ህዝብን ወክሎ አገር ለመምራት ወይ ለመመረጥ ስሙም ራሱ መነሳት የሌለበት እናቃል ናዚ ያሉ ድርጅቶች አሁን ስማቸው ማንሳት የነሱ የሆነ ነገር መያዝም መሰብሰብ አይቻል ሕወሓት እንደዛ የሚሆንበት እድል ያለ ምክንያቱ ስራው ታሪኩ ያንን እያደረገ የመጣ ድርጅት ነው እና ህግና ስርዓት ባለበት ሀገር ህወሀት ህልውና አይኖሩም ይህን ያቃሉ ስለዚህ ያለው አማራጭ አንድም ስልጣን ላይ ሁኖ ሁለትም ትግራዩን ገንጥሎም መቆየት ይፈልጋል ሳርቫይቭ ማድረግ ይፈልጋል ካልሆነም እሱም ካልተቻለው ጦርነት ውስጥ ገብቶ ህዝብ ለህዝብ ስለሆነ ጦርነቱ ማሸነፍ መሸነፍም ስለማይኖር በመሃል እዛ ሳርቫይቭ አረጋለሁ ብሎ ኳልኩሌት እንደዚህ እያሰበን ያለው አሁን ያላቸው አማራጮች ስታይ ምን ሊያደርግ ይችላል ከዚህ በኋላ የት ነው የሚሄድ የሚችለው ህወሀት እንዴት ነው ራሱ ማቆየት የሚችለው ብለ ስታይ አማራጮች ከራሳቸው ሀሳብ ስታይ በቃ ይሄንን ነው የመጨረሻ በቃ ከቻል ኦነግንም ኦሮሞን ደግፈን አብንም ከአማራው ጋር ሆነን ብሄርተኛ የሆኑትን የፖለቲካ ድርጅቶች ማለት ነው ምክንያቱም ሌላ ንትን አብንማ እንዴት ይሆናል አብነኮ ራሱ ህዋት እንደ ፓርቲ ኢትዮጵያ ውስጥ መቀጠል የለበትም አሁን ቅድም ያለ ከሆነ ወንጀለኛ ድርጅት ነው የሚል መግለጫው አጥተዋል ምናልባት ከኦነግ ጋር አሁን ውጊያ ከሚያደርገው ምራ ምስራቅ ካለው ከዳውዲ ብሳ ከሚመራው ጋር የስትራቴጂ አሊያንስ የፈጠሩበት ሁኔታ አለ ብለው የሚናገሩ ወገኖች አሉ እዛ መልኩ የመደጋገፉ ነገር ካለ እሱ ራሱን ይቻል አደጋ ነው አሁን እንደ መሰለ ኢትዮጵያ ውስጥ በብሔር ፖለቲካ ፓርቲ መስርታ ማዕከላዊ መንግስት ስልጣን መያዝ አይቻልም የፈለገ ብሄር ኦሮሞም ኦሮሞ ሁን አማራም ሁን የግድ ከሌሎች ብሔር ብሄረሰቦች ማበር አለብ ስልጣን ላይ ለማውጣት ስለዚህ ለስልጣን ሲሉ በመካከላቸው ያለው ልዩነት ትተው ስልጣን ብቻ አላማቸው አርገው ስለሚንቀሳቀሱ አብንና ህወሀትን አብሮ አይሰሩ ማለት አይቻልም ታሪካዊ ጠላትም ያው እንግዲህ አስቡ ህወሀት በአሌንን መስርቶ የአማራን ጥቅም ያስከብራል ያለው ድርጅት መስርቶ አብሮ እንትን እየሰራበት ሁኔታ ያለው እና ፖለቲከኞች ማመር አይቻልም ህወሀት ግን አለው እንደዚ አይነት ሀሳብ አለው ከአማራም ባይወክል ኦሮሞም ሌሎች ብሔር ብሄረሰቦችም ከነሱ ጋር ሆኖ ማዕከላዊ መንግስት የማይረባም ቢሆን ምክንያቱም ኢትዮጵያ ውስጥ አሁን የፖለቲካ የብሄር ፓርቲ ነው ያላቸው ሞር ተደማጭነት ያላቸው በብሔረሰብ ተቀባይነት ኢትዮጵያዊ ፓርቲ የሚባል የለም ኢትዮጵያ ውስጥ ለኢትዮጵያ ሁሉም የሚወክል ፓርቲ የለም አንድ ፓርቲ የለም ቢኖርም በጣም ውስን ነው ቦታ ከአዲስ አበባ ውጭ አይወጣም እና ግን ይሄ እንደው በተለይ ህወሀት ውስጥ በወንጀል የሚፈለጉ ሰዎች ለማመለጫ ይጠቅማቸዋል አዋጭ ነው ህወሀት እኔ በእውነት እነዚህ ሰዎች ማሳለፍ አሳልፎ ሰጥቶ ሰላም ማግኘት ቢችል ኑሮ ይሰጣቸዋል እርግጠኛ ይላሉ ደግሞ ህወሀት ከግለሰብ በላይ ነው ማንም ይሁን ማንም መስመር ከመስመር አያልፍም በላይ አይደለም ነው የሚሉት እና አሁን እነዚህ አውቆ ዝም ምክንያቱም ከሰጠን ሞር ዲማንድ ያደረጉናል አሁን ነዚ ወንጀለኞቹ ሰጠናል ነገ ትዕመት ስጡን ሊሉን ይችላሉ ነገ ስልጣናቸሁን አስረክቡን ሊሉ ይችላሉ ከማለት ለመከላከል ነው እንጂ ስለ እነዚህ ሰዎች ተጨንቀውም አይደለም አንድም ስልጣኑ ላይኖራቸው ይችላል አሁን ህዋት ተከፋፍሉ አራሱ ደብረ ስልጣን የለውም ዝም ተላላኪ እንደሆነ ነው እንጂ ምን ለምሳሌ ውስጥ ያለው ልዩነት ምንድን ነው የእነማን ቡድን ምናልባት በልዩነት የሚፈረጅ የሚሰሙ ነገሮች አሉ አው አሁን ለባቦች ስብሓት የሚመራ እንትን ጸረ አብ የሆነ ሙሉ በሙሉ አብን የሚቃወም ቢቻልም ማስወገድ እንዳለበት ያምናል እነዚህ አቦይ ስብሓትን ጨምሮ አባይ ፀሀየ አብዛኛዎቹ ድሮዎቹን የነበሩ ነጌታቸው አስፋ የተባረሩት እነዚህ ይጠቀል እነ ደብረ ፅን ደግሞ እኛ በቃ ያሉንና አርገን ሰላማችንን ስልጣናችንን ድርጅታችንን ህሉና ማረጋገጥ አለብን ካልሆነ ጦርነት ውስጥ ከማዕከላዊ መንግስት ጋር ከማንም ጋር ገብተን አጉል እንሆናለን አይነት ለዘብተኛ ሆነ አስተሳሰብ አለው ግን ትግራይ ውስጥ አይሰራም ለዚ አይነት ነገር ተቀባይነት የለውም ትግራይ ውስጥ በድርጅቱም ይሁን አብዛኛው በወጣቱን በምታየው የደብረ ጽዮን እንትን ድጋፍ የለው አዲስ አበባ ሂዶ ሌላ ያወራል እንደተደመረ ምናምን ነው የሚናገረው መቀለስ ሲመለስ ደግሞ ሌላ አይነት ጨዋታ ነው እየተጫወተ ያለው እና ህወሀት ራሱ አንድ አይደለም አንድ የሚሆኑት ሁላችንም አብረን ብናብር ሰርቫይቭ እናደረጋለን አሁን የእነሱ ዋና አሁን እንትናቸው የህዝብም ዋስትና የምንም አይደለም እንዴት አድርገን እንደ ድርጅት ጥቅማችንን ስልጣናችንን እናስቆይ እናስጠብቅ እናስቀጥል ነው የእነሱ ጥያቄ አሁን ያለው ያንን ነው ለመመለስ እየሞከሩ ያሉት እንደው ምናልባት አንዳንድ ነገሮችን እናንሳ ታሪኮችን ለማዛመድ ዋት በ42 ዓመት እድሜ ውስጥ የማይሻሻል ድርጅት ነው የሚለው ወገኖች የሚያነሱት ነገር አለን አለባዊ ያለ ወይም ባዶ ሽድስት ውስጥ የትግራይ ልጆችም ወለቃ ሌሎችም የተቀጠቀጡበት የተረሸኑበት የተገደሉበት እንደሆነ ይታወቃል እዛ አንዱ ምስክር ነው ያንኑ ነገር ደግሞ ዛሬ ከ2ሰባት ዓመት በኋላ ስልጣነ መንበሩን ተቆናጡ የፈጸማቸውን ወንጀሎች እኛም ስናሰማው ነበረ ግን በመንግስት ብሔራዊ መገናኛ ብዙዋን በሰብዊ መጠሰት ወንጀሎች ተብለው ብልታቸው የተጎላሸባቸው በድብደባ ብዛት አካላቸው የጎደሉ ሰዎች እየቀረቡ ሲናገሩ ነበር ብዙን ሰው አስደንግጧል እንዲህ አይነት ታሪክ ያለው ድርጅት አሁንም የተሰጠውን ድል ምናልባት ዶክተር አብይ እንደ የለውጥ እንቅስቃሴ ከተጎጆች የበለጠ ጎጆችን የጠቀምበት ሁኔታ ነበረ። የያዛችሁትን ሀብትም ንብረትም እንደያዛችሁ ግን ሰላም ሰዓት እነሱ ተቀመጡ ተብለውም ነበረ። ይህንን አማራጭ ትቶ አሁንም የትግራይን ህዝብ ሰብአዊ ጋሻ ሊያደርግ የሄደበት መንገድ የኋላ ታሪኩ ስላለቀቀው ነው የሚሉ ወገኖች አሉ እስቲ እንደው ባዶ ስድስት ላይ የተፈጸመ ብዙ ወንጀሎች አሉ ትግራይ ህዝብ ላይ ተፈጸመ ማለት ነው ሌላው ማህበረሰቡ ላይ እስቲ ይህን እንደው የራስን ታሪክ እንደ ምሳሌዎች ለማስታወስም ይረዳል እና ትግራይ አካባቢ ያሉ ብዙ ሰዎችም የዚህ ሰለባ እንደሆኑ ይታወቃል ብዙ ሰው ይሄ መረጃ የለውም እና አሁን ከተፈጸሙት ጋር እያነጻጸር ክትገልጽ አሁን ህወሀት እንዳልከው ከታሪኩ ጨካኝ ነው ዝም ብሎ አሁን አብዛኛው እነሱ ብልጦች ናቸው ውስጣቸው ሌላ ነው ለህዝብ ማሳየት የሚፈልጉት ግን እንደ ደግ የዋ የደርግ ሰራዊት ማርከው የሚል ሁለቴም ሶስቴ እንደዚህ አስመስለ ግን እውነተኛ ስህነታቸው ኢትዮጵያ ህዝብ ይመሰክራል አሁን ሁሉም ሰው አውቀዋል በፊት ጥቂት ሰዎች ነበር የምናውቀው ስለ እነሱ መጥፎነት ምክንያቱም ኢንዲቪዥዋል ናቸው የሚጎዱት እና ህዝቡ በብዛት አያቆም ነበር አሁን ሁሉም አውቆታል ህወሀት በዛ የመጣ በዛ ሳርቫይቭን ያረጋገጠ የፈለገውን እየረገጠ እያጠፋ ያለ ተጠያቂ የኖረ ድርጅት ነው ህወሀትን ብቻ አይደለም ኢህደግ ራሱ ህወሀት ምናልባት ከሀ ሰባት ዓመት በፊት ኢደግ ደሞ እንደ ኢህደግ ሀ ሰባት ዓመት በሙሉ ይህን አድርገዋል። ነገ ህግና ስርዓት ሲሰፍን ማንም ሰው ተጠያቂ ማንም ድርጅት ከህግ በላይ አይደለም ይጠየቃሉ ህወሓት ግን ታሪኩም ስራውም በዚህ የመጣ ስለሆነ አንድ ቀን ያው እንደሚጠየቅበት ህዝቡ እንደሚነሳበት ያቃል ተአፍኖ የያዙ የያዘው አሁን ትግራይ ውስጥ ያለው የሐላዋያ ልንገር ከ10 ሰው በላይ አጥፍተዋል እነዚህ 10 ሰዎች ብዙ ቤተሰብ አላቸው ልጆች የልጅ ልጆች ሁሉ አሏቸው ማወቅ ይፈልጋሉ የወዳጆቻቸውን መጨረሻ ምን እንደሆነ ይፈልጋሉ ግን አይነግሯቸው ቢነግሯቸው የእነሱን ጭካኔ የእነሱን መጥፎነት ህዝቡ አደባባይ ላይ ይወጣል ከዛ እያንዳንዱ ኢቨን እነዚህ በወያኔ ብቻ የተጎዱት ሰዎች ብቻ ሳይሆኑ ለህወሀት ራሱ የገበሩ ሰዎች ልጆቻቸውን ትን ያደርጉት አሁን ልጆቻቸው ህወሀት እንደምታወራው ባርከው ቀድሰው እንደሰጡ አድርገው ነው የሚያወሩት ልጆቻቸው አምስት ልጆች ሰጡን ሶስት ልጆች ሰጡን ግን እንደዛ አደለም የወሰዷቸው ኪነት ዘፈን እያሳዩ ድራማ እያሳዩ ገምጋም እየገመገሙ ተሰለፍ እየተባሉ ነው የተሰለፉት እነዚህ ሰዎች ወላጆቻቸው አንገታ ወገባቸው አስረው ነው የላኳቸው ውሸት ነው ይሄ ተመርቆ እንደዚህ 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 የሚሉ እነዚህ ሁሉ ጥያቄ አላቸው ልጆቻቸው ስልጣን ላይ ቁጭ አረጓቸው እነሱ ግን መከራቸው እየበሉ ሁለት በጅም የተበሉ በዚህ በፊት ገልጨዋለሁ አሁን ራሱ ከዚህ ሁለት ሳምንት በፊት አንድ ዘፋኝ አለ የህወሀት ብርሃነ ነው ምናን ነው የሚባለው ይሄ አብሻ አንድ ድራማ የሚሰራ አለ አባቴ እንደዚህ ደርጎ ወሰደብኝ እየሱ ትጥቅ ጋሻ ምናምን ይዤ ውሸቱን ነው ለነገሩ ዝም ብሎ እንትን ለማለት ነው እንጂ ደርግም አልወሰደበት ድራማ ነው አሁን እሱ ሱዳን ሲሄድ ነው የሞተው ከመኪና ተገድብጦ ለሾው ምናምን ለማሳየት ማለት ነው አሁን ያው አይነ ስውር ናቸው መሄጃ መውጣት አይችልም መግባት እንግዲህ ይሄ ብዙ ሰዎችን ያስታጠቀ ሰው ነው ይሄ የሱ ልጅ ድራማ ዘፈን እኔ ራሱ በአካል አይቸዋለሁ ብዙ ወጣቶችን ህፃናትን በረሃ ያስገባ ነው ባለውለታቸው ነው ግን እንዳታው ማንም ከሞተ በኋላ ሞተ አንተ ከሞት ከሞት ዞር ብሎ የሚያለ ዞር ነገር እንደዚ ነው ገብቷል እና የትግራይ ልጆች ናቸው ገንዘብ አዋጥተው ምናም እንደዚ ሉክ አፍተር እያደረጓቸው ያሉት እንግዲህ አስቦ እንደዚ ናቸው ግን በትግራይ ህዝብ ስም በእነዚህ ሰማዕታት ስም በአት ብራ ለማዓት ካምፓኒዎች አሉ የተለያየ እንትናለ ድርጅቶች አሉ መንግስታዊ መንግስታዊም የሆኑ ያልሆኑም ድርጅቶች አሉ በእነሱ የሚተዳደሩ ኩባንያዎች አሉ አንዳቸውም ግን የራሳቸው እዛ ስልጣን ላይ ያሉ ሰዎች ካልሆነ በስተቀር የማንም ተራ ዜጋ ጥቅም የሚያስከብሩ አይደሉም እና ህወሀት በዚህ አርባ ዓመት የፈጸሞ በሰው ልጆች ብቻ ሳሁን እንደ አገርም ስታየ ኢትዮጵያ አሁን በታትነዋታል ሰው በብሄር ነው የሚያስበው ከብሄር ውጭ ማሰብ አይቻልም። ኢትዮጵያዊ ዜጋ ማለት አትችልም አንተ ብሔር የለህም ምንድን ምናምን ይለሃል ኢትዮጵያዊ ነኝ ካልክ እንደ ስድ ነው የሚቆጠረው በዚህ ዋናው ሚና ህዋት ነው እነሱ አሁን ይህን አምነውበት አይደለም በብሔር የሚያምኑ ሰዎች ሁነው አይደለም ስልጣን ላይ የሚያወጣቸውን ነገር ከደርግ አሁን የደርግና ህወሀት እንትን አይተከሆነ አይዶሎጂያቸው አንድ ነው ኮሚኒስት ናቸው ግን የሚለዩት ምንድነው ህወሓት ብሄር አሁን ከደርግ ለመለየት ነው እንግዲህ ብሄር ብሎ ነው የወጡት ደርግ አንድ ኢትዮጵያ በአንድ ኢትዮጵያ ነበር እንጂ መሰረታዊ የሆነ ጥላቻም ልዩነት የላቸው አሁን እነሱ አማራ እንደዚ ያደረገን ምና የሚሉት ህዝቡን ተራ ህዝቡን ለማታለል ለማነሳሳት ነው እንጂ የአማራ ህዝብ በእውነት እንኳን አደለም ትግራይ በዘርም በባህልም በቋንቋም በእምነትም አንድ ናቸው አይደለም ሌላውንም የሚበድል ህዝብ አይደለም እራሱ ው እንደምታየ ነው ጫማ አድርገው እንኳን አይሄዱም እነዚህ ህዝቦች ናቸው እንግዲህ በስማቸው ኢትዮጵያን አጠፋችሁ እንደዚህ ያረጋችሁ እንደዚህ እየተባሉ ምድረ ብሄር በሙሉ የተነሳባቸው ግን አሁን ደብረ ጽዮን የዋት ማኒፌስቶም አንድም ብሄር ጠላት አድርጎ አባሁለት አመት ሙሉ ሲቀነቀን ቆየ አሁን እንደገና አደባባይ ላይ ወጥተው ለውጡን ለመቃወም ደብረጽሆን ሱዳን ይሻለኛል እስከ ማለት የደረሰበት ሁኔታ አለ የትግራይ አካባቢ ያለውን በተለይ ህዋት ከገባ በኋላ የተወለዱ ልጆች አሁንም ያንን የጥላቻ ይዘው እንዲያድጉ የተፈለገበት ሁኔታ ምንድን ነው ለምሳሌ አንድን ብሄር ጠልቶ በሪዮት አለም ደረጃ እንደዚህ መቀስቀስ በአደባባይ መናገር ያው ከዛ ውጭ ሰርቫይቭ አያደረጉማ እነዚህ አንድነት ሰብከው ህግና ስርዓት አስፍነው መኖር አይችሉም ምክንያቱም ህግ ካለ ሁሉም ነው የሚጠየቀው እኔም የተበደርኩ ጠይቃለሁ ሌላም ካለ ይጠይቃል እነዚህ ከዚህ ውጭ ሳርቫይቭ ማድረግ የላቸውም ቦታ ፕሌስ የላቸውም ቅን አሁን እንደነ ዶክተር አቢ አንድ ሁነን በምርጫም ተወዳድረን እንደዚህ ብሎ አሁን ዶክተር አቢ ከስልጣን ቢወርድ የሚያስጠይቀው ብዙ ነገር የለም በሁሉም ኢትዮጵያዊ ሁሉም አፍቅሮ አቅርቦ እየተነጋገረ ያለው እንጂ አንዱን ተቃዋሚ ያሏቸውን እስር ቤት ገብቶ ቶርች እያደረገ አይደለም ያለው ስለዚህ እሱ ነገ ስልጣን ቢለቅ በግልቂም ካልሆነ በስተቀር እንደ ህዝብ የሚጠይቀውም ሰው አይኖርም ህወሀት ግን ሁሉም ይጠይቃታል ሁሉ መራሽ መንግስት ኢህአዴግ ያልደረሰው ያልተበደለ ህብረተሰብ ክፍል ያልተዘረፈ ንብረት የለም ስለዚህ እነዚህ ሰዎች ህግ ስርዓት አስፍነው ነው ይሄ ህገ መንግስት ይከበር ምና የሚሉት እኮ ብሎ ህገ መንግስት እኳ እኮ ህገ ማያቀርብላቸው ህገ መንግስት ሌቦች ታሰሩ ብለው ህገ መንግስት መሳቂያ እኮ ነው የሌለ እኮ ነው እነሱ ለህግ ቢከበሩ ቀድሞ ነገር ከአዲስ አበባ ስምን አባረራቸው ህግና ቢሰፍን ኑሮ እዛ ይችሉ ነበር ራሳቸውንም መከላከል ይችሉ ነበር እኛ በህግ በስርዓት ነው የሰራ ነው ያጠፋ ነውም ካለ በህግ በስርዓት መጣ ግን እነዚህ ሸሽተው ነው ይሄዱት እቃቸው ንብረታቸው እንኳን አላስረከቡም ሲገለገሉበት የነበረ እና ህወሀት ህግና ስርዓት ባለበት ኢንቫሮንመንት መኖር ኤግዚስት ማድረግ አይችልም የሰማዕታት ቤተሰቦች ማህበር አላቸው እዋት በበራ ያጠፋቸው አለባውያኔ ተሰሩ ትግራይ ተወላጆች እንደዚህ ማህበር አላቸው። ለምሳሌ አንተ አባት በእዋት ከታፈኑት መካከል ናቸው እነዚህ ምን አልባት 10000 25000 የሆኑ በእዋት የጠፉ የትግራይ ተወላጆች ህዋት ለተጉጂ ቤተሰቦች የነገረው ሌላ ታሪክ አለ መስለኝ አይደል? ገደላቸው ድርግነው ነው የሚለው ለእናንተ ቤተሰብ አሁን እንዴት ነው የተነገረው? እኛ አሁን ትግራይ ውስጥ ምን አለ መስለኝ አብዛኛዎቹ የጠፉ ሰዎች የገጠር ናቸው ሓራ ሬት የገጠር ሓራ መሬት ማለት ሓራ መሬት ማለት በደርግ ጊዜ ወያኔ ሲቆጣጠረ የነበረ መሬት ማለት ነው ደርግ ማይቆጣጠሩ ማለት ነው ነፃ መሬት ይሉታል አሁን ከደርግ ከመንግስት ነፃ ካወጣ ነፃ ነው ብለት እንደዚህ ማለት እና አሁን ትግራይ ውስጥ መሬት የእርሻ መሬት ማለት ባለቤትነት ለማን ይሰጥ ምናም ሲባል ገበሬ መሬቱ ላለ ገበሬ በቦታው ላለ ቤቱ ያለ ገበሬ መሬት ማግኘት አለበት ተባለ ከዛ እንደዚህ ሲባል ሓላውያን አሰሩት እነሱ አሁን ሓላወያነ ገደልናቸው አይሉ ደርግም ገደላቸው አይሉ ምክንያቱም ታስረውም ምንም ስለሄዱማን እንደያዛቸው ይታወቃል የያዛቸው አካል ህወሃት ነው ነው ቤተሰብ ያውቃል ይሄንን ያ አሁን እነሱ ምንድነው ሓላዋታቸው አይታወቅም በትግርኛ ነው ይሄ ሓላዋታቸው አይታወቅም ማለት ህልውናቸው አይታወቅም አሁን ምንድነው እንዴት እንደሞቱ ማን እንደገደላቸው እኛ አሰርናቸው እንጂ አስረን ከጠፉ የት እንደጠፉ አንድ አቅም ማለት ነው እኮ አሁን ዝም ብሎ ራሳቸውን ሲያታልሉ የተረሸኑ ናቸው ማለት ነው በጭር ቋንቋ የከሌሉ የት ነው ያሉት አሁን አንተ አባት የት ነው ያሉት አላቅም ስንት የኔ ወደ ነው አሁን ማለት እና ራሳቸው ስላጠፏቸው እኮ ነው እንደዚህ ሀላዋታቸው አይታወቅም የት እንደሆኑ ምን እንደሆኑ አናቅም ግን እንደነበሩ እንደዚህ የሚባሉ ሰዎች እንደነበሩ እናቃለን ለዚህም መሬታቸውን ቤታቸውን እንዲጠብቁ እስኪመለሱም አሊያም እውነቱ እስኪታወቅ ብለው ነው አሁን ሰውን እያጃጃሉት ያለ ስንት ዓመት ይጠበቃል እንደዚህ በተስፋ ትንሽ ግልጽ ያልሆነ ነገር አለ ለምን ውጊያ የገቡትም የታሰሩትም የሚታወቅበት ሁኔታ አለ ተመልሰዋል አሁን ሽምቅ ውጊያም ለም እንደ መንግስት ናቸው መንግስትም ነበሩ 27 ዓመት መላው ኢትዮጵያን ሲቆጣጠሩ ነበ እነዚ ሰዎች አደርገዋልነው ወይስ ወደ መሬት ሰርገዋልነው ብለው ለቤት ሰ በቃ አሁን እንግዲህ ማን ይጠይቃል ነው እንግዲህ እንዳልከው አንተ እስከመቼ ነው አንድ ሰው እንደዚህ ወይ ጠፋ ብለን ቁርጥህ ታቀው ትግራይ ውስጥ የሚጠይቅ የለ ከኔ ውጪ ስለ አባቱ ስለ ቤተሰቦቹ የደረሱበት የማይታወቁት የሚናገር ሰው የለም ትግራይ ውስጥም ሁነህም እንደዚህ ማውራት አይቻልም ምክንያቱም አንድ ካወራ ደርግ ትባላለ ወይ ደርግ ባንድ አነበርክ ትግራይን የካድክ ህዝብህን የካድክ ተብለ በወጣቱም በህብረተሰቡም እንደዚህ ትገለላለ እና ማንም ሰው ይህንን አይናገርም እኔም ውጭ ስለምኖር ቆርጭም ስለወጣ ነው እንጂ ለአንድ ትግራዋ ይህንን ለመናገር ይከብዳል አሁን ማን እንደተጎዳ ማን አታቅ እና ሆፍሊ የኢትዮጵያ መንግስት አገር ሲረጋጋ ሁኔታዎች ወይ የመንግስት ለውጥም ሲወጣ ይሄ ይመጣል እንጠይቃለን መንግስት ከጎናችን ቆሞ በእኛም ፋንታ ሆኖ ሌሎቹ እንደሚጠይቁት አሁን እነዚህ የተሰቡ ማለት በህዋት ደብዛቸው የጠፋ የትግራይ ተወላጆች ማህበር ለመመስረት አልተሞከረም እንደው ኔትወርክ ለመመስረት አልፈጠራችሁም አባትም እናትም ወንድምም እህትም ያጣም ሰው ካለ ህዋትን ከመጠየቅ ባሻገር አሁን ያለው እንግዲህ ለውጥ መጥቷል ህዋት አፈፍጓል ነገር ጥያቄነት አያመልጥም ስለዚህ የግዴታ እውነቱን የማወቅ የፋክት ፋይንዲንግ ስራ መሰራት አለበት መረጃዎች መሰብሰብ አለባቸው ገሌ ገሌ የሚባል በዚህ ቀን በህዋት ወታደር ተወስዶ እስካሁን የደረሰበት አይታወቅም የሚል ነገር አልታስብም እኔ በግሌ አስባለሁ ለማጌት አልሞክር ሰዎችም አሉ ግን አደባባይ ወጥተው እንደኔ ስራዎችን ለመስራት አይፈልጉም ሪስክ አለው አሁን አሁን ሪስኩ አሁንም እንዳለ ነው ባዶ ስድስት አለ እንዲሁ ባዶ ስድስት የለም ኖራል የሚሉ ወገኖች አሉ ይኖራል ምክንያቱም ምንም ማወቅ አትችል አንድ ስሙ እንዳለ ነው አሁን ጠቅላላ የትግራይ እስር ቤቶች ባዶ ስድስት ነው የሚባሉ ከዛ የመጣትን ነው እስር ቤት ናቸው ኖርማሊ በህግ የተፈረደባቸው ሰዎች ምናምን ታገኝባቸው ናቸው ግን ስማቸው በየታወኑ ያሉት ባዶ ስድስት ተብሎ ነው የሚታወቁት የበረሃውን ስም ይዘው ያው እስር እዛም እስር ቤት ስለነበረ ስሙ እንዳል አሁን ትግራይ ውስጥ እስር ቤት ካየ ባዶ ስድስት ነው የሚሉ እንጂ እንደ እንትን አይ ግን እዚህ ላይ ትንሽ ግራም የሚያጋባ ነገር አለ በህዋት ቤተሰቦቻቸውን ያጡ የትግራይ ሰዎች እንደነጀርናል ክንፈ አሁን በሙስና የገባው ያገባው የአጽባ ክንፈ ወንድም ነው አጽባ የገደለው ደለ ህዋት ነው የህዋት ስራ አስፈጻሚ የነበረ ነው ሌሎችም በቤተሰብ ደረጃ አባቶቻቸውን ያጡ እንደገና ደግሞ የህዋት ታጋይ የሆኑ ሰዎች ይህንን ስርዓት በዚህ መልኩ ተቀብለው አሁን እንዲቀጥል ያደረጉበት ሁኔታ ሲታይ ህወሀት እንዴት ነው የፖለቲካ አቅሙ መስመር የሚባለው ጠንካራ ነው ምንድን ነው ህዝቡን የሚያሳምንበት አጥምቆ በዚህ ደረጃ ቤተሰብን ገሎብህ እንደገና የሱ ተዋጊ ሆኖ መቆየቱ ሚስጥሩ ምንድን ነው እ በአንተ ቤተሰብ እንደዚህ አካባቢ አለ ይመስለኛል አሁን አሉ አሁን ማዕከላዊ ኮሚቴ ውስጥ አሉ እንደዚህ ወላጆቻቸው በህወሀት ተገድለው ትልቅ ስልጣን ላይ የህወሀት የደረሱ ሰዎች አሉ እንግዲህ ውስጣቸው ምን እንደሚያስብ አላቅም ግን ስታያቸው መጀመሪያ በቁም መኖራቸው ነው እነሱ የሚፈልጉት እንዴት አርጌ ሳርቫይቭ አርግ አለ ትግራይ ውስጥ የህወሀት ተቃዋሚ የሆነ ሳርቫይቭ ማድረግ አይቻልም መኖርም አይቻልም። ከባድ ነው ህዝቡም ራሱ ነው የሚቀጣ ድርጅቱ ብቻ አይደለም ድርጅቱ ይነጥልሃል ከዛ ህዝቡ ነው ራሱ ትንሚያደርግ አንተ እንደ ጠላት ያያሃል አረና ይልሃል ምን ይልሃል እንደዚህ ከትንሽ እስከዋቂ ይነገረዋል በስነ ስብሰባ ላይ መድረክ ላይ ከሌ እንደዚህ ነው አብራችሁ እንዳትታዩ ሰላም እንዳትሉት እንደዚህ እየተባለ ነው እንግዲህ ትግራይ ውስጥ አንድ ነፋው እዛ ይሰራ አሁን ከዛ ከነሱ ተለይተ ከሰውየው ጋር ከተገናኘ አንተም ነገ የዛ እና ትግራይ ውስጥ የህወሀት ተቃዋሚ የሆነ ስፔሻ ግልጽ አሁን እኔ እንደምቃወመው ሆነ ማለት ነው አሁን አሉ ተቃዋሚዎች ግን መሰረታቸው ህወሀት ነው ከተወሰነ በኋላ ነው የሚለያዩት እንጂ ህወሀት ትላንት ጥሩ ነበር ብሎ ነው የሚያስቡት እንጂ ትላንት ከመን ገና ሲፈጠር መጥፎ ነው ብለህ የምታስብ ከሆነ ትግራይ ውስጥ መኖርም አትችልም ከባድ ነው እና እንደዚህ እንደኔ ቤተሰቡ የተገደለባቸው ሌሎችም ችግር የደረሰባቸው የደርግን ቤተሰቦች አሉ ብዙ እኮ ያለው የተለያዩ ብሔሮችም አሉ ታፍ ነው ነው የሚኖሩት ምክንያቱም አንተ አንድ ህይወት ከመሰረት በኋላ ልጆችም ቤተሰብም። አያህም ጥልህ ለመሄድ ከባድ ስፔሻ አሁን በረሃ መውጣት አትችልም ትሄዳለ ብትሰደድም እኮ ኢትዮጵያ ውስጥ እነሱ ናቸው ጋምቤላ ብትሄድ አዲስ አበባ ብትሄድ ወይ ተደብቃ ካልሆነ እንጂ ያገኘዋል አንድ ቀን እነሱ መስሪያ ቤት ትሄዳለ ለሆነ ነገር አዲስ አበባ ብትሄድ ከዛ ማነው ነው እንዴት እንደዚህ መጣ ይለዋል ወዲያውኑ ይላክላቸዋል ይሄ ከኛ ጠፍቶን የመጣው እንደዚህ ነው ይባላል ስለዚህ ማምለጫ ያለምንም በፍርሃት ስርአቱን ለማስቀጠል አብሮ ዘመቆ ምነ አማራጩ እንግዲህ የሰው ልጅ በዚህ ደረጃ መኖር ስንት ዓመት ይዘልቃል ምለ አሁን ህዋት የፈጸማቸው የባዶች ድስትም በሌላ መልኩ ያ ተመሳሳይ ነገር ለምሳሌ እኔ ማቃቸው ከ350 በላይ በአመለካከታቸው ምክንያት የተማሩ ሀገራቸውን የሚወዱ ሀሳባቸውን ስለገለጹ ብቻ ታፍን ድረሱበት የማይታወቁ የኦሮሞ የአማራ ልጆችን አቃሉ ልክ አሁን እንዳንተ ቤተሰብ ማለት ነው ያንተ ወደ 38 ዓመት ደርሷል እነዚህ ደግሞ ዋት ከገባ 85 86 90 ያዛቸው ግማሹ 10 ዓመት ግማሹ ዓመት እንደዚህ ተደጋጋሚ ሲሆን ከተደጋጋሚ ደግሞ ለመማር ያልተዘጋጀ አሁንም ለሌላ ጦርነት በሚመስል ዝግጅት ትግራይ አካባቢ መገናኛ ብዙሃን የትግራይ መገናኛ ብዙሃን የሚያስተላልፉት ትግራይ አክቲቪስት ነን የሚሉ ሰዎች በማህበረ ገልጽ የሚለቁት መቀሌ ዩኒቨርሲቲ እናስተምራ የሚሉ ሰዎች ሁሉ ይህን ታሪክ ስለማያውቁ ነው በዘ የአዲሱ ትብሉድ አባላት ወይስ እንደው ህወሀት የህወት ፖለቲካ ስላጠመቃቸው ከመስመር ላለመውጣት ነው እነሱ የአሸናፊ ስነን አለን ብሎ ያምናሉ እኛ አሸናፊዎች ነን ሽንፈትን አንቀበልን አንሸንፍ እሚል አብዛኛው የተሳሳተ ወጣማንን ያሸንፉት ደርግን ኢትዮጵያን እንደዚህ እንግዲህ እንደ አገላለጻቸው ነው አንዴ ደርግ ይለኋል አንዴ ኢትዮጵያ አንዴ ኢትዮጵያ ሁነውስ እንደዚህ አይነት ስልን አላቸው አዙሮ አያስቡ አዙሮ ቢያስቡ ነው በመጀመሪያ የትግራይ ህዝብ ውሃ የከለከለው በአዴን አይደለም አማራ አይደለም ህወሀት ራሱ እዛው መስተዳድር ያለን መሬታቸው የተማረሩት በህወሀት ነው ለሀብታም በማይረባብር እየተቀሙ ለሀብታም መስሪያ ቤት ድርጅት እየተባለ የገብሬ መሬት እየተቀማ እንግዲህ ይህ ሁሉም ያደረገው ነው ግን አንድ ቀን ህወሀትን ሲቃወሙ አይታ እንግዲህ እነዚህ ሰዎች ከችግራቸው እኮ ለመሸሽ ነው አንድ ሰው ችግሩ የኔ ችግር አሁን የሆነ ነገር ይሆንና እሱን ትቼ ይሄ ችግር አይደለም ችግር ሌላ ነው ችግር ያልሆነ ነገር ማለት ለመሸሽ የሚያደርጉት ነው እንጂ እውነተኛ እነዚህ ሰዎች ለፍትህ ለነፃነት ለዲሞክራሲ የሚታገሉት ቢሆን ወር ነበር የሚታገሉት የኢትዮጵያ መንግስት ይህንን ሁኔታ ተረድቶ እንዳው ወደ ማጠቃለያ እየመጣ ነው ከዛ በፊት ጥያቄዎችን አልጨረስኩም እና እንግዲህ ለውጡ ሁሉን አቅፍ ሁሉን አካታች ካልሆነ ኢትዮጵያን ፍልጋት ቅርጽ ማምጣትም ይከብዳል ሁላችንም ስለዚህ ትግራይ ደግሞ አንዳ ኢትዮጵያ ካለ ስለሆነች እዚህ እንቅስቃሴ ውስጥ መግባት መደመር እንዳሚ ቋንቋ አለባቸው ተብሎ ይታሰባል። የህዝቡ ስሜት በተለያየ መንገድ እንግዲህ የህዋት የአፈና መዋቀር ከባድ ነው እና ለማግኘት የተቸገርን ነው ግን በተለያየ መንገድ ሀሳባቸውን ድምጻቸውን የሚያሰሙ ሰዎች ተፈጥሯዋል አሁን መቀሌ ዩኒቨርሲቲ ባደረገው ስብሰባ ላይ አምዶም ሲናገር የነበረው ስሜት የነ አቦይ ስባት ቡድን የፈጠረው ሁከት እንደው ከዛ በኋላ ትግራይ አካባቢ የሰማው ነገር አለ በህዝብ ውስጥ እንደው በዚህ ደረጃ ከ42 ዓመት ታሪኩም የማይማረው ለውጥን ብሎ እንደገና መቀሌ ገብቱ የራሱን ወገኖች ላይ የአረና አባላት ላይ የሚያደርሰው ነገር በህዝቡ ዘንድ እንዴት ው የታየው ቁጣ ብዙ ሰው ቁጣ ፈጥሮ ነበር ከትግራይ ክልል ውጭ ባሉ በትግራይም የተወሰኑ ሰዎች ተቃውመውታል በተለይ የአቦይ ስርዓት ጨብጨባ በጣም የወረደ ምን ያህል አንባጋንድ እንግዲህ መድረክ ላይ ቪዲዮ ቀረፃ ላይ ባለበት ነው ከዛ ውጪ ባለ እነዚህ እንዴት አፋኞች እንደሆኑ ማሳያ ነው እና አብዛኛው የትግራይ ልጆችም ተቃውመውታል በተለይ አምዶም ባይደግፉ የስብሀትና አጋሮቹ ጭብጨባ ረብሻ ተቃውመውታል እና ትግራይ ውስጥ አሁን አትሊስት አማራጭ ድርጅትም አለ አነሰም በዛም ሰዎችም እየወጡ ነው በፊትም የነበሩ ወጥተው የነበሩ እየተመለሱ ነው አሁን ምንድን ያጡት መድረክ ነው ያጡት አሁን እነሱ አይዛ ሀያቶች ከሆነ በአዲስ አበባ ሚዲያ እንጂ ትግራይ ውስጥ ሀሳባቸው አይገለጽም አዲስ አበባ የተናገሩትን ትግራይ ውስጥ አይታይም ለምን ኢቲቪ ዋልታ ይተላለፋል ግን በትግራይ ቲቪ አይተላለፍም በትግርኛውየትግርኛ ቲቪ አብዛኛው እንግዲህ የትግራይ ሰው በተለይ እናቶች እሱ ነው የሚከታተሉት እና አይተላለፍም አሁን ይሄ ማዕከላዊ መንግስት የፖለቲካ ምህዳሩ አሰፋለሁ በሚልበት ሰዓት ትግራይ ላይ የሚጠብበት ምክንያት መቀበል የለበትም። ሚዲያውም ቢሆን ከህግ በላይ አይደለም አዲስ አበባም ያሉት የትግራይ ማህበረሰብ የሆኑ መንግስታዊ የሆኑ ድርጅቶች አንድ አማራጭ የትግርኛ ፕሮግራም ነፃ የሆነ አሁን ሁለት ሶስት አሉ ግን ሁሉም የወያኔዎች ናቸው ስማቸው ቢለዋወጥም አንድ ናቸው አሁን ኢትዮጵያ ውስጥ በተለይ እንደነገርኩ የትግራይ ልጆች ተቃዋሚ የሆነው የትግራይ ልጆች በራሳቸው ሚዲያ ማቋቋም አቅም የላቸው እንዳልኩ በግልጽ መውጣት አይችሉም ቢፈልጉ እንኳን መደገፍ ቢፈልጉ መውጣት አይፈልጉም ሪስክ ነው እና ኢትዮጵያን ይህን ተረድተው በተለይ እነዚህ የትግራይ ልጆች ጥቂት ቢሆኑ እነሱን የሚያበረታታበት ለእነሱ መድረክ የሚፈጥርለት የተለያዩ የቴሌቪዥን ፕሮግራም ቢሆኑ እንዳው ሰዓት ሰጥተው አንድ ሰዓት ሁለት ሰዓት ሰጥተው የትግርኛን ፕሮግራም የሚያስተላልፉበት ከወያኔ ፕሮፓጋንዳ ውጭ ነፃ የሆነ አማራጭ ቢያቀርቡ ህዝቡ አሁን ህወሀት ኦልሞስት ቀኗ እያለቀ ነው አሁን ትግራይ ውስጥ ህዝብ ላይ የሚሸሸግበት ጊዜ ከቀን ወደ ቀን እየጨለመባት ነው ያለው ሌላ አማራጭ በፈለጋለባቸው ሌላ አማራጩ እንግዲህ ሌላ የት ይካሄዳል የሱዳን መንግስትም አሁን ራሱ አጣብቅኝ ውስጥ ነው ያለው አሁን ያለው የመጨረሻ አማራጭ ህዝቡ እቢካለ ህዝቡ ከመነሳት በፊት ሀሳቡን ለማስቀየር የመጨረሻ እድል አድርገው እያሰቡት ያሉ ጦርነት ነው ጦርነት እንግዲህ ራሳቸውም ሊቀሰቅሱት ይችላሉ። በዚህ በወር ነው እና ህዝቡ ሊገባ ይችላል በቀጣይነት በቀጥ አይነት ስሜታስብ ምል አሁን ህወሀት በጊዜያዊነት እንግዲህ አፈክፍጎ መቀለ ሆኖ ሰልፎችን ያደርጋል መግለጫዎች ይወጣሉ የተቃውሞ ድምፆች ይሰማሉ ሚዲያዎችም የጦርነት ነጋሪቶች ነው የሚያሰሙት በህዝብና በዝ መካከል ቅራን እንዲባባስ የሚያደርጉ ናቸው ሀላፊነት በተሰማበት መንገድ የሚሰሩ ነገሮች ብዛት አይታዩ ምሁራን ተብሎ የሚቀርቡትም በጣም በቃ የራሳቸውን ጀግድነት በማጉላት ማስጠንቀቂያ ማስፈራሪያ ዛቻ የሚያቀልጡ ናቸው በአፋር በኩል ችግር አለ የአፋር የህዋት እጅ ተቆርጧል ከራያ ጋር ከውልቃይት ጋር በተያያዘ አማራ ክልል አካባቢ የምናየው ነገር አለ በዚህ በኩል ከኤርትራ ጋር የምናውቀው ነገር አለ ህወሀት በዚህ ሁኔታ ውስጥ ዙሪያውን ከሁሉም ጋር ጠላት ፈጥሮ በዘላቂነት ትግራይን ህዝብ ይዞ መቆየት ይችላል ስንት ዓመት ህዝቡ ን ያስባል አይችልም አያስብም ግን ምን ያርግ ህወሓት አሁን በህወሓት ቦታ ሁነ ስታይ እጁ ያስረክብ ለጠየቀ ሰው አካል በቃ እጄን ልስጥ ብሎ እጁ አይሰጥም ያለው አማራጭ ይዞ መጥፋት ነው ያው ሲመሰረትም እንደዛ ነው አጥፎ ተጠፊ ነው ይባለው አሁን ያለው አማራጭ ያንን ነው እጁ ዝም ብሎ ሻቢያ ዲማንድ ቢያደረግ ወይ የኢትዮጵያ መንግስት እጁ ዝም ብሎ አይሰጥም ያለው አማራጭ የቻለውን አድርጎ ህዝቡን ጦርነት ውስጥ ማርጎ ራሱ ምናልባት የሚከላከልበት ምሽግ ያገኝ እንደሆነ ነው ተስፋቸው በጦርነት ጊዜ መግዛት መግዛትና ምናልባት ሰርቫይቭ ምክንያቱ ሰርቫይቭ ያደረጋል አሸናፊም የሚሆንበት ጦርነት አይደለም በተአምር አሸናፊ ጂኦፖለቲካውን አሁን አሸናፊ አሸናፊ እንደ ድሮ ሰርጎ ገብቶ ጦርነቱን በሴራ የሚያሸንፍበት ነገር አይደለም ይሄ አየው አሁን የብሔር አደረጃጀት ነው ህወት ከሁሉም ተነጥሏል ውጊያ አደርጋለሁ ብሎ ቢያስብም አሁን ውጊያው መንግስት ለመንግስት ወይ ቡድን ለቡድን አይደለም እንደ ህዝብ ነው አንተ አሁን እንደ ብሄር ነው ስትነሳ ብሄሬ ተነካ ብሄሬ ተጎዳ ብሄሬ ተጨቆነ ብለህ ነው እና ህዝቡን ነው ይዞ የሚነሳ አሁን የእሱ ሀሳብ እንደዚህ ነው ህዝቡን ለምሳሌ ከአማራ ህዝብ ጋር አጋጭቡን ነው የሚጠቀምበት ህዝቡ የራሱ ሀሳብ እና የራሱ ውሳኔ የለውም ህዝቡ የራሱ ውሳኔ ሀሳብ የለውም ህዝብ እኮ ተነስትለው ይነሳል የው እኮ ኢህአዴግ 1 ፐርሰንት 0 ርት ቁጭ አድርጎ ኢትዮጵያ የኢትዮጵያ ህዝብ አደለም እንዴ ኢህአዴግን መቶ በመቶ መርጧል?። እንግዲህ አሁን ሌላ ጉዳይ ነው በፊት ግን ምስት ዓመት ስድስት ዓመት በፊት እንደዛ አድርገዋል ስለዚህ ህዝብ የራሱ የሆነ እንደዚህ እንደዚህ የሚባል ነገር የለ ህዝብ እንኳንስ ነፃነት የሌለ ጥቅምና ጉዳቱን አያቅም ምልህ ከባድ ነው አሁን እንደ ድሮ አለ ማህበረሰብ ነው መረጃዎች በተለያዩ ጥቅምህና ጉዳትህን የምትገልጽበት ፍሪደም ያስፈልግሃል ይሄ በእኔ ህዝብ ሪስክ አለው ብለህ ድምፅህን የምታሳማበት መድረኮች ሊኖሩ ይሄ ህዝብ ምንም ነገር የለውም ተነስ ይባላል ይወጣል ቁጭ በል ይባላል ይቀመጣል ሲምፕሊ ዛት ይሄ ለትግራይ ህዝብ ብቻ አይደለም ለኢትዮጵያ ህዝብ መሙሉ ነው አሁን ብሔርተኞች ይህን እያደረጉን ያሉት በቃ ሁሉም በብሔር ተወሽቆ የፈለገውን ፕራክቲካል የሚያደርጉት አለ አሁን ለምሳሌ ባለፈው በዚህ ሶስት ቀን ካምፔን ውስጥ ነው ለልዩ ሀይል ፖሊስ ተብሎ ወጣቶች እየመለመሉ ነው እና ብዙ ስርዓት አጣለ ምን አለ የ16 የ17 ዓመት ልጆች ተመዝግበው ወላጆቻቸው ጠፉብን አሉ ሲሰሙ ለካ ተንቤን ውስጥ ፖሊስ ጣቢያ ተመዝግበው እዛ እየጠበቁ ነው ለስልጠና ሊሄዱ ከዛ እዚህ ነው ያሉ ልጆቻቸው ተብለው ከገጠር መጥተው ከፖሊሶች ጋር ትንቅንቅ ይዘዋል ልጆቻችን አይሄዱም መወሰን ይችላሉ ራሳቸውን የወሰኑ ጠርተናቸው አስገድናቸው አይደለም ብሎ ፖሊሱ ራሱ እየከለከላቸው እንደዚህ ሁሉ ደርሰዋል እንግዲህ ወጣቱ ስራ ከሌለው ምን ከሌለው እንደማቆያም እንደምንም አሁን በፌዴራል ፖሊስ ነው እንትን እያደረጉ ያሉት ፖሊስ ግን የሚሰጧቸው ወታደራዊ ትምህርት ነው ፖሊስ አይደለም የፖሊስ ስልጠና አይደለም ስለ ህግ ስርአት ስለ እንደዚህ አይደለም ጦርነት በደንብ ጥይት መተኮስ መፍታት እንደዚህ እና ሬዲሁ ናችሁ የተመረቁትን ባለፈው ሳምንት የተመረቁ ነበሩ ዝግጁ ሆኑ ተብሎ ነው የተላኩት ዝግጁ ለምን ለማንኛውም በቃ ስንደብረፂሁን የትግራይ ወጣትን እንዳስጠነቀቀ ወጣቱ ለሁሉም ነገር ዝግጁ ሆኑ እንዳለው እና ብሏል ደሞ ጦርነት የአንድ ሰዓት ስራ ነው ብሏል ማወጅ ነው በቃ ሌላ እኛ ጦርነት እናቀዋለን ምናምን ከፈለግን በአንድ ሰዓት ጠርተን ጦርነት መለኮስም ህዝቡ ማስገባት እንችላለን ብሏል ራሱ ግን ያ ፍላጎት ነው ለነገሩ ግን ሲምፕሊ ጦርነት እንዴት ሊነሳ እንደሚችል ቀላል ነው የሚካበድ አይደለም እዛ ከገባ በኋላ ደግሞ ህዝቡ ነው የሚጎዳው እነዚህ ሰዎች ከኋላ ሁነው ነው የሚመሩት እንጂ ውስጥ ገብቶ አይገ ጠቅላላ ህዝቡ ከታላቀ በኋላ እነሱ እስከና ኦኬ ምን እንደራደር ብሎ ተመልሶ ይመጣል አሁን አማራና ትግራዩን ጦርነት አሸናፊም ተሸናፊም ላይኖር ይችላል በዚህ መሃል ምንድን ነው የሚደረገው ሽማግሌ መጣና በቃ አንተን በአዴን አንተም ህወሀት ታረቁ ሰላም አስፉኑ ምናምን ይባላል እንደዚህ ሻቢ አሁን ሰርቫይቭ አድርጎ የለ እንደዚህ ኢቨን በባድመ ጦርነት ተሸነፈ ምናምን ተብሎ አሁን ሀያ ና ምናምን ቆይቶ ተመልሶ ተነስተዋል ህወሀትም የዛ አይነት ተስፋ አለው እድል አለው ሻቢያ ዝም ብዬ ወይ ጸባይ አድርጌ አሊያም እንደምንም ብዬ ካለፍኳት ነገ እድሌ ወጣ ይሆናል ተስፋ ይኖራኝ ይሆናል ሚል ነው እንጂ ው እንግዲህ አለማችን አይተል ማንም ንጉስ መንግስት ዘላለም የኖረ የለም አንድ ቀን ጠፊ መሆናቸው በየአካባቢያችን እያየ ነው ነው መንግስታት ነው እና መንግስት ደግሞ ስልጣን ላይ ለመቆየት የፈለገው ኒክሌርም ቢኖራቸው መተኮሳቸው አይቀርም እነዚህ ሰዎች ስልጣናቸው ላለማስረከብ ማለት ነው እንግዲህ ያን ያህል ነው የሚሄዱት አዎ ብዙ እንግዲህ የትግራይ ሊቃንም የቀድሞ የህዋት መስራቾችም እንዳሉት ህወት ፕላን ኤ ፕላን ቢ የሚባል ነገር አለ ሀ ቀጥቅጥ ግዛ ከተቻለ ነው አልተቻለ ደግሞ ማህበረሰቡን ከፋፍለ ትግራይ ሪፐብሊክ የሚባለው ጭንቅላታቸው እስካሁን ያ እንደተቀረጸ ነው የሚል ወገኖች አሉ የዛ ዳርዳር ካሁን በተለያየ መንገድ ያሰማሉ እንግዲህ በቀጣይ በተለይ የፌዴራል መንግስቱ ጠንካራ ከሆነ ብዙ እርምጃዎች ከተወሰዱ በተለይ በሰባዊ ጥሰት በሀብት ዝርፊያ ብክነት የሚጠረጠሩ ሰዎች በቁጥር የሚውሉ ከሆነ ይህንን ኢግናይት በማድረግ በማቀጣጠል ዋናውን ሚና የሚጫወቱ የዋት ሰዎች ከተፉ የትግራይ ህዝብ በሚፈልገው ሰው የመመራት እድሉ ይኖረዋል እዛን ጊዜ ሰላም ይኖራል ተብሎ ይታሰባል ለዛ ግን እንግዲህ በተለይ በዋናነት የወደቀው የሀላፊነት በትግራይ ልጆች ሊቃኑ በአክቲቪስቱ ላይ ይመስለኛል ሌላው ማህበረሰብ ብዙ ሙክሯል መንግስት ትልቅ ድርሻ መውሰድ አለበት በግለሰብ ደረጃ ህወሓትን መጋፈጥ መቃወም አይደለም ግለሰብ ቤት ጥቂት ሰዎች የኢትዮጵያ ህዝብ ምን ያህል ጊዜ እንደወሰደው አይታል የህወሓትን ተንኮል ስርዓት ለማፈራረስ 27 ዓመት ፈጅቶታል እና የኢትዮጵያ መንግስት ትልቅ ሚና መጫወት አለበት እዚህ ላይ ሲምፕል ነው አሁን እነሱ ጦርነት ነው እየፈለጉ ያሉት በቃ እንደ አማራጭ አብዛኛው ደግሞ የትግራይ ሰው ከሆነ በጦርነት ያለፈ ስለ ጦርነትም ከሌላው ብሄር ብሄረሰብ በቅርበት የሚያቅ መሳሪያም ቢሆን ሁሉም ነገሩ ኢትዮጵያዊ ገበሬ ታጣቂ ነው ግን እንደዚህ አይነት ስነ አላቸው እና የኢትዮጵያ መንግስት መግባትም የለበትም ጦርነት ውስጥ ማንም የአማራም ብሄረሰብ የአማራም ህዝብ ይህን ማወቅ መጠንቀቅ አለባቸው ህወሀት የመጨረሻ ያንን ማድረግ የሚፈልገው አሁን ውጥሮት ያለው ህወሀት ጋር ስለዚ የሚፍጠረጠረው ህወሓት ነው እና ሊያደረገው የሚችል ነገር መገመት አይቻልም ግን እዚ ላይ እንደው ጥላሁን አሁን የራያን የወልቃየትን ጉዳይ ካየው በተለየ ወልቃየት 8 ዓመቱ ለምን ሌላው የአማራ ማህበረሰብ ስላልተረዳቸው እንጂ እነሱ ምታቸው ለማስከበር ትግል ከጀመሩ ቆይተዋል ይህን ችግር ደግሞ ስልጡን በሆነ መንገድ ሰላማዊ በሆነ መንገድ ጋይ በሆነ መንገድ እነፍታው መሚል የመንግስት ቱካዎች ምክር ቤት አስጠንቶ የማንነትና የአስተዳደር ስን ጉዳዮች ኮሚሽን ተቋቋመ ይሄ ማለት ችግር ያለባቸው የኢትዮጵያ የትኛውም ግዛቶች ክልሎች ውስጥ አጥኚ የሀገር ሽማግሌ ታዋቂ ሰዎች ማህበረሰብ የሚያምናቸው የሚቀበላቸው ሰዎች መርምረው የውሳኔ ሀሳብ የሚያቀርቡበት አዲስ አሰራር ነው አዲስ ይሄ አስተዳደር መመሪያ ነው ይሄ ኮሚሽኑ ይህንን በመቃወም ደግሞ የትግራይ ቴሌቪዥንም ሬዲዮ ድምፀ የትግራይ መቀለ ዩኒቨርሲቲ ሚሙራን የተለያየ መንገድ እየጋበዙ በጣም መንግስትን ሲተቹ ነበረ በምክር ቤት ውስጥም እስከ 3 ድምፅ ተቃዋሚ የነበሩት የትግራይ ተወካዮች ናቸው ይሄ በዘላቂነት ችግሩን በመመልኩ ከዚህ አማራጮች ይህ እንዴት ነው መፍታት የሚቻለው እንዲህ አይነት የማነት ጥያቄዎች ሲኖሩ ህዋት ደግሞ እነዚህን ጥያቄዎች ለጦርነት መቀስቆሻ መንገድ ስለሚጠቀምባቸው ምንድን ነው ሌላ የመፍትሄ ሀሳብ አሁን በኢትዮጵያ ውስጥ መንግስት አለ እና ህጋዊ ውክልና አለው ብሎ ትግራይንም አማራውንም ወክሎ የሚደራደር ይህንትን የሚፈጥር የለም ሁሉም እንዴት እንደመጡ ለስልጣን እናቃቸዋለን ለጥቅማቸው ነው እንጂ ህዝብ ወክለው አይደለም በህጋዊ ነፃ በሆነ ምርጫ አይደለም ህዝብ ወክለው ስለዚህ ከነዚህ መፍትሄ ይመጣል ብሎ ስለ ወልቃይትም ይሁን ስለ ራያ ማሰብ የዋህነት ነው መፍትሄ አይደለም ግን አሁን የማንነትን ያስተዳድረው ስን ጉዳዮች ኮሚሽን የፖለቲካ ውሳኔ አይደለም ሙያተኞች ናቸው አጥኞች ናቸው ችግሩን መንስ አጥንተው መፍትሄ የሚጠቁሙ ናቸው ለዚህ ደግሞ ማስረጃ ታሪክ ምስክሮች አካባቢ ማንነቶች እነዚህ ሁሉ ጥናት ተደርጎባቸው ነው ስለዚህ እውነት ነው ነፃ የሚያወጣው የዛን ጊዜ ለምንድነ ህዋት ይህንን የፈራው እንግዲህ ህወሀት አንደኛ የፈራበት ምክንያት ህገ መንግስቱን ይሸረሽራል እኔ በደሜ የተከልኩትን ህገ መንግስት ፌዴራል ስርዓት ይሸራርፋል ነው እንጂ እንደ ትግራይ ኮሚሽኑ ሊጠቅመው ይችላል ላይጠቅመው ይችላል ሁለተኛ ኢትዮጵያ ውስጥ በክልሎች ያለው የድንበር ጥያቄ ከምን የመነጨ ነው እንግዲህ ኢትዮጵያ ውስጥ የክልል የሚባል መሬት የለም የብሔር የሚባል መሬት የለም ኢትዮጵያ ውስጥ ያለው መሬት የኢትዮጵያ ግዛት ልዑላዊ ግዛት መሬት ነው ማንም ሰው ብሄር ተነስቶ ይሄ የኔ ነው ማለት አይችልም እስካልተገነጠለ ድረስ ኢትዮጵያ እስካለ ድረስ አፋሩ ትግሬውም አማራውም ኦሮሞውም የኢትዮጵያ መሬት ላይ ነው የሚኖር ያለው ስለዚህ እነዚህ ሰዎች በክልላቸው ግዛት እያነሱት ያሉት እንደ አገር ስለሚያስቡ ነው ፋይናል አሁን ያለው የፌዴራል ስርዓት የመጨረሻ ንግ ነው ይህንን ይዘን ነው ነገ እንደ አገር የምንቆመው ብሎ ከሚያስቡ ነው ከዛ ነው ስለዚህ በኮሚሽን ብቻ የሚፈታ አይደለም ሲስተሙ ይህንን የፈጠረ ሲስተም መፍረስ አለበት መፍረስ አለበት ወደ ድሮ መመለስ አይደለም ግን በባለሙያ ተጠንቶ በህዝቡ ተሳትፎ የተሻለ የድሮምንም ሳይሆን ወደ ክፍለ ሀገሩም ሳንመለስ በክልል በብሔርም ብቻ ሳይሆን ሁለቱንም አዛምዶ አስታራቂ የሆነ ምክንያቱም ኢትዮጵያ ውስጥ ካለን ድረስ ይሄ ልዑላዊ ግዛት ነው ተብሎ የተሰጠው ህዝብ ብሔር የለም ስለዚህ የኔ ነው ብሎ ክል የሚያደረግበት አንዳችም የህግ መሰረት የለው ህዝቡ የፍትህ ማጣት ነው እንጂ መጀመሪያም እንዲ አይነት ጥያቄ እኳ በዛ ላይ አካላልሉ ራሱ በብሄር ስለሆነ ያ መሬት በቃ ቢሎንግ ቱ ዘ ብሄር ከል ብሄር ነው ባለቤቱ እንጂ ኢትዮጵያዊ አይደለም አይተል አሁን የትግራይ መሬት የትግሬዎች ብቻ ነው ለኦሮሞ ምኑም አይደለም ለአማራው ምኑ አይደለም ለሌላው ብሔር ብሔረሰብ ምን ማለት ነው የአማራው መሬቱም ለሌላው ብሔረሰብ ምንም ማለት አይደለም ለአማራ ብቻ ነው እንደዚህ ሁኑ እንዴት እንደ አገር ይቆያል አንተ የኦሮሞ ለመኖር የኦሮሞን ህዝብ ብሔር የምጠይቅ ከሆነ እኔ ትግራይ ለመኖር የትግራይን ህዝብ የትግራይን መንግስት ጥያቄ ፍቃድ የምጠብቅ ከሆነ እንደ አገር እንዴት መቆም ይቻላል ስለዚህ እነዚህ ክልሎች የተባሉት እርግጥ ነው በአሁኑ አሰፋፈር አንዳንድ ክልሎች የተጠቀሟሉ አንዳንድ ክልሎች የተጎዱ አሉ ወደደግሞ ወደ ድሮ መመለስ ኮምፕሊ አይቻል የኦሮሞውን ህዝብ አሁን መለያየትም አይቻል የአማራውም እንደ የሌላውም እንደዚሁ ግን ከሁለቱም ሁለቱንም አድርገ ተስማምቶ የሚኖርበት ኢትዮጵያ መፍጠር ይቻላል የክፍለ ሀገሩንም ወስደ አጥኚው ይሄንን ነገር ነው የሚያካትተው ለዛ ነው የፖለቲካ ውሳኔ አደለም ገለልተኛ የሆኑ አካሎች ግን በድንበሮች ብቻ ሳይሆን ክልል የቆመበት ራሱ መሰረታዊ ነገር ምንድንነው አሁን ሕወሓት ወልቃይትን ወደ ትግራይ የከለለበት ምክንያት ስናይ ሁት ከራሳቸውማትሁወልቃት ትግራይ ነው ብሎ አይደለም የከለለው የትግራይ መሬት ነው ብሎ አይደለም የከለለው የለለወደ ትግራይ ያካለለው ወልቃይት ትግርኛ ተናጋሪ ህዝብ ነው ብሎን እግዲ ይለያል የትግራይ ትግሬ ነው ወልቃይት ትግሬ ነው ስለዚህ ወደ ትግራይ ክልል ይግባ አደለም እያለ ያለ የወልቃይት ህዝብ አብዛኛው ተናጋሪ ትግርኛ ነው ስለዚ ወደ ትግራይ ይምጣ ነው ግን ቋንቋ ብቻ ስለተናገረ ትግራይ ውስጥ የግድ መኖር አለበት አሁንም ጥያቄው የተነሳው ማንነታችን ይከበር እኛ ማራነ የሚሉ ወገኖች የበደል ሰለባዎቹ ጥያቄ ስላቀረቡ ነው አየ ራያም ወለቃየትላይም ችግሩ የመጣ ነውይህን ችግር ደግሞ የትግራይ ክልል መፍታት አልቻለም ካርታም በራሱ ስር ቢያስገባውም እነዛን ሰዎች በጉልበት ጨፍልቁ ያዝ ስለፈለገ ነው ግጭት የመጣ እና መሰረት ክልል የተቋቋመበት መሰረታዊ ን ህገመንግስቱጋር የፈለገ አሁን መሰረታዊ ችግሩ ማዋት ነው መጀመሪያ ክልል ምንድን ነው አሁን አንድ አገርም አንድ ክልል እንትን ሲደረግ መጀመሪያ መታየት ያለበት የአናኗሩ ሁኔታ የአካባቢው ቋንቋው ባህሉ ስነልቦና እነዚህ ወያኔ ኢትዮጵያን ህዝብ ሲከፋፍል በብሄሩ ቋንቋ ብቻ መሰረት አድርጎ ነው አንተ የአንድ ቋንቋ ተናጋሪ ከሆን ማጆሪቲ ከሆንክ የዚህ አካባቢ ሰውነህ ወይ መሬቱም ምኑም የዚህ አካባቢ ነ ይልሃል ከዛ ውስጥ እዛ ውስጥ ያለ 40% ም ይሁን 30 20% ም ባዳነህ ማለት ነው ይሄ መሬት ላንተ አይመለከትም ምክንያቱም ይሄ መሬት የምታገኘው በብሄርህ ነው ሁለተኛ ዜጋ ነው ሁለተኛ ነው ስለዚህ ኢትዮጵያ ውስጥ እንደዚህ አይነት መኖር እንፈልጋለን ወይ አሁን መመለስ ያለበት ይሄ ነው ይህንን ከመለሰ አንድ ሰው ዘሩ የፈለገ ይሁን እምነቱ የፈለገ ይሁን በኢትዮጵያዊነቱ የትም መሬት መኖር የሚችል ከሆነ ሀፍት ንብረት ማግኘት ማፍራት የሚችል ከሆነ ለምንድ እኔ በብሔሬ ካልሆነ መኖር አልችልም ብሎ መጠየቅ የሚችል እና ምክንያት አሁን የአስተዳደር ስተዳረ ጉዳችንም የሚያካትው የማንነት ጉዳዮችንም ነው የሚያጠናው ከሌሎቹ በተለየ ሁኔታ ለምንድ ነው መቃወም ዋናው ከ አሁን ለወልቃይት አስቦ ለራያ አስቦ ያም ሊሆን ይችላል መሰረቱ ግን ወያኔ የተቃወመበት ዋናው ምክንያት ህገ መንግስቱ እንግዲህ ይሄ ህገ መንግስት በደማችን ያመጣ ነው እነዚህ ሰምአታት የሚሏቸው ውጤት በኢትዮጵያ ደረጃ እንትን ሲያደርጉት ሁለት ነገሮች ናቸው አንድ ህገ መንግስቱ ነው ከመንግስቱ ሰው መግደል ይፈቅዳል ሰው ማፈናቀል ይፈቅዳል እኮ ከመንግስቱን መጀመሪያ ያጣ ሰው ማን ራሳቸው ግን እነሱ እንደዛ አያምኑም እኛ ለራሳቸው ሲሆን ህገ መንግስቱ አይሰራ ሌላው ላይ ይሰራል ሌላው ላይ ይሰራል እንደዛ ከሆነ ህግም እኮ አይተው ከሆነ ራሳቸው ላይ ማንም አይጠይቃቸውም ግን አንዱ ኦነግ ሲሉ አንዱ ጉንበት ሰባት ሲሉ አንዱ ምን ሲሉ ስንቱም ሰው አሰቃዩት እንደዚህ ከሆነ የእነሱ ስራ ኮ ይሄ ከሆነ ሌላ እውነት ከኑሯቸው አይደለም በእውነት ከሆነማ እውነት ካለን እኮ እናንተ ቁጭ ብለን መፍታት እንችላለን ግን በውሸት ከሆነ አብረን መቀመጥም መዋየትም አንችልም ስለዚህ ህወሓት እንደዚህ የሚለው ለህገ መንግስቱ አይደለም ግን በቃ እኛ የተከል ነው አሁን ለህዝቡ ማታለያ ነው ለህዝቡ ማለት የምትለይ ለትግራይ ህዝብ ነውአሁን የትግራችን ውጤት ህገ መንግስት ነው ይላቸዋል ለህዝቡ ይሄ በልጆቻችሁ ደም የተተከለ ህገ መንግስት ነው ማንም አይነቅ ነው ይሄ ህግ እስካለ ድረስ ነው የእኛ የትግልንትን ተቀባይነት መኖር ምንችል ነው የእኛን ጥቅም እስካስጠበቀ ይሄ ህገ መንግስት እኛ የተከልነው ስለሆን ራሳችን መልሳል አናፈርሰውም ሌላ ህገ መንግስት ካለ ግን እናፈርሰዋለን አንቀበለውም ነው እነሱ ገብተል ይሄ በቃ እኛ ቋሚ የሆነ ነገር ኢትዮጵያ ውስጥ ስተናል ይጥቀምም አይጥቀምም ማንም መንካት አይችልም እያሉ ኮ ነው ያሉት ሌላ ነገር ኑሯቸው አይደለም ይሄ ህገ መንግስት ይጠቅማል አይጠቅምም አይደለም ጥያቄያቸው ይሄ እኛ የተከል ነው ስለሆነ እኛ ያፈጠርነው ነው ስለሆነ መነካት የለበት መጠየቅ የለበትም እንዳለ ነው መቀበል ያለባችሁ ተቀብላችሁም ተግባራዊ የምታደርጉት ያ ነው በቃ ሌላ ለትግራይ ህዝብ አንዳችም ነገር የፈየደለት ነገር የለም ፕራክቲካሊ አይተው ለትግራይ ህዝብ ህገ መንግስት ምንድን ይህ ፌደራል ስርዓት አሁን በዚህ ፌዴራል ስርዓት ትግራይ ከድሮ በክፍል ሀገር ከነበረች ያነሰ መሬት ነው ያላት ወልቃይትን ቢወስዱ ራያንም ቢወስዱ የአፋርን ትግራይ ውስጥ የነበረ የአፋር ምድ አሁን ትልቅ በረሃ ብዙ ሶርስሶርስ ላይ ብዙ ጥያቄ ያለ በብዙ መልኩ ብቻ አይተው ከሆነ ትግራይ ያነሰ ነው ያለው አሁን መሬቱ ወልቃይትን ሳይጨምር ድሮ ትልቅ ነበር አፋር ስላልነበረ አሁን አንዳንድ ጠቅላላ ትግራይ ውስጥ ነበረ መሬቱ የትግራይ ነው ሌላ ጉዳይ ነው ግን ለትግራይ ህዝብ ይሄ ህገ መንግስት የፈየደለት ነገር የለም ዝም ብሎ የልጆቻችሁ ውጤት ነው የደማችሁ ውጤት ነው የሞታችሁት ውጤት ነው ከማለት ውጪ በተግባር አንዳችን ነገር ተጠቅሞ አይደለም አደባባይ ወጥቶ የሚቃወም ያለው ወይ ከበር እያለ ያለው ለማለት በጣም አመሰግናለሁ ጥላሁን ያው ካለን ሰዓት አንጻር ቤታችን መቋጨት አለብንና እንደው እንደ ማጠቃለያ መቀለያ ያለው ቡድን እና እንግዲህ አገሪቷን ደግሞ ወደ ለውጥ የሚመራት የፌዴራል ስርዓቱ አስተዳደር ልዩነት ተፈጥሯል እንግዲህ ሁለት መንግስት እስኪመስል ድረስ ፌዴራል መንግስቱ የሚያወጣውን ማንኛውንም ነገር ለመቀበል የመቀለ ቡድን ፈቃደኛ አልሆነም ኢትዮጵያ ህዝብ ወይም ኢትዮጵያ መንግስት ለትግራይ ህዝብ የትግራይ ህዝብ ደግሞ ህዋትን ከህዋት በመነጠለ በኩል እንደ ምን መደረግ አለበት የተሻለ እንደ መውጫ በራለ ወይ ችግር ፈቶ እንደ የትግራይ ከተጫነበት ከዛ ከባድ ሽክም ለመላቀቅ ምንድን ነው መደረግ ያለበት የትግራይ አክቲቪስቱም ፖለቲከኛውም አዋቂውም ሌላውም አካል አሁን እንደነገርኩ ህወሓት መጨረሻ ምሽግ ምሽጋር የምታደርገው ህዝቡን ወደ ጦርነት መማድረግ ነው በቃ በገምገማቸው በራሳቸው የደረሱት ይሄንን ነው በቃ ጦርነት ውስጥ ካልገባን ሰላም የማናገኝም አይነት ድረስ ደርሰዋል አንዴ ከላ ያስረክቡን አንዴ መንገድ ፕሮጀክት ያጥሩብናል መንገድ ይዘጉብናል እና መብታችን ክብራችን የምናስመልሰው በጦርነት ነው ድሮም እኮ አሸንፈናቸው ነው እንጂ አደለም ምናምን እያሉ ያሉት የኢትዮጵያ መንግስት ብዙ ነገር መስራት ይችላል እዚህ አሁን እነሱ ኢትዮጵያ ይወርናል ወይ አማራ ይወርናል እያሉ እየጠበቁ እንደዚህ ህዝቡንም እያዘጋጁት ያለበት ሁኔታ ነው ያለው እኛ ደግሞ የትግራይ ልጆች የምንሆን የኢትዮጵያ መንግስት ህወሀት እና የትግራይ ህዝብ መለያየት መቻል አለብን ይህንን በምናርግ የትግራይ ህዝብ በህወሀት ላይ እንዲነሳ ማድረግ መቻል አለ ኦንሊ ህወሀት ሊወገድ የሚችለው በትግራይ ህዝብ ነው ራሱ ህዝቡ እንዲነሳ ህዝቡ ፈቅዶ ፈልጎ አምኖ አደለም እየተከተላቸው ያለ ስለዚህ ስፔሻ ኢትዮጵያ አሁን መንግስት ሰራተኛውንም እያስታጠቁት ነው የትግራይ ውስጥ የሚሰራ መንግስት ሰራተኛ ትሬኒንግ ሊሰጡት እየተዘጋጁ ነው ልክ ከፖሊሱ ሚሊሻው ደጋፊ እንዲሆን በቃ ኦልሞስት አብዛኛው የህብረተሰቡ ክፍል በዚህ ስነ አእምሮ በዚህ ዝግጅት ነው እየቀረጹት ያሉት የኢትዮጵያ መንግስት ደግሞ ወደዚህ ውስጥ መግባት የለበት ተደግፎም ተገዶም ይሁን ፈቅዶም መግባት የለበት ያቱም ጦርነት መፍትሄ አይሆንም ሁለተኛ የምንፈልገው ነገር ማመጥ አለኝ ኦንዲ የኢትዮጵያ መንግስት በፌዴራል የሚሰሩ ፕሮጀክቶችን ማቆም ይችላል የህወሀት ትላልቅ ካምፓኒዎች አሉ አሁንም ኢትዮጵያ ውስጥ እንደፈለጉ ያለ ተወዳዳሪ መውጣት መግባት ማስገባት የሚችሉ ድርጅቶች አሉ እነሱ ገንዘባቸውን ማስቆም ማገድ በነፃ አሁን የህወሀት እነዚህ ናቸው አሁን ያደረገው በቀሌ እንግዲህ አስቦ የአማራ መንገድ ተዘግተዋል ከኤርትራ በኩል እየተዘጋባቸው ነው በአፋርም እየተቆራረጠ ነው እነዚህ ሰዎች ከየት አምጥተው ብሩ እንደዚህ ህዝቡን የሚያሳትፉበት ወጣቱን የሚሰውክበት ወታደር የሚያሰለጡንበት ይህ ሁሉ ስታያቸው የሆነ ምንጭ አላቸው ይህንን ምንጭ ማድረቅ መቻል አለብን ከዛ ህዝቡ ሳይወድ ህዝቡ በአል ጥያቄ አለው። አሁን ህዝቡ የራሱ ጥያቄ ትቶ ነው የወያኔ ጥያቄ እየጠየቀ ያለው አደባባይ ላይ የራሱ የህዝብ ጥያቄ ያለ የህግ መንግስት ጥያቄ የሌቦች የእሱ ጥያቄ ያለ የእሱ የውሃ ጥያቄ ነው የመብት ጥያቄ ነው የህክምና ጥያቄ ነው የትምህርት ጥያቄ ነው ስለዚህ ህዝቡ ራሱ የራሱ ጥያቄ እንዲጠይቅ ልናግዘው ይገባል ህወሀትን በአንድ በኩል እያዳከምን ድርጅቱ ድርጅት ደግሞ ፋይናንስ አለ እሱን ማገድ ይቻላል ምንም እኮ ባንካቸው መዝጋት እኮ ነው ተማረርን አሁን እነሱ የኢትዮጵያ መንግስት ፑሽ እያረገን ነው አንቀጽ 9 እንድናውጅ ጦርነት እንድናደርግ እንደዚህ እያገለሉን ነው በብሔራችን ጥቃት እየደረሰብን ነው ያለው አማራጭ መገንጠል ነው አይነት አስተሳሰብ ነው እያያዙ ያሉት ዝም ብሎ በነካካናቸው ቁጥር ሰበብ እየሆነባቸው ነው ያለው የኢትዮጵያ መንግስት ግን በግልጽ ባይዘወይ ትግራይ በኢህደግ ስር እያለች በማዕከላዊ መንግስት ተዳድራ አያቅም ኢቨን ወያኔ ማዕከላዊ መንግስት እያለ ተዳድሮ ማያቅ ክልሉ በራሱ መንገድ ነው በራሱ መንገድ ነው በመስመር ነው የሚረዳው የሚመራው በራሱ በወያ በህግ በስርዓት ተብሎ በፍጹም ወደ ሻዕቢያም የመራን አንዱ ጦርነት አንዱ ይሄ ነው ኢትዮጵያ ውስጥ ከኢትዮጵያ ኤርትራ ጦርነት በፊት ሶስት መንግስት ነበረ የአስመራው ሻዕቢያ ነበረ የመቀሌው ትግራይ ህወሀት ነበረ የመለስ መሪ አዲስ አበባ ነበር አሁን ተመሳሳይ ነው ያለው በአብይ የሚመራ አዲስ አበባ ፕሬዚዳንት አለ ጠቅላይ ሚኒስተር ትግራይ ውስጥ ብህወሓት የሚመራ ደብረ ፅዮን የሚመራው ኣለ ሻዕብያ ማለ ኣሁን ዘሴም ውስጢ ነው ትናንት የኢትዮጵያ መንግስትና ህወሓት ውነው ደርግን ሻዕብያን እንደተዋ ኣሁን ሻዕብያ ኢትዮጵያ መንግስት ውነው ህወሓትን ማይወግበት ምንም ምክንያት የለን የሰማነው እንዳለንማ አሁን የ ጀነራል ማኖ ፍሬም ስብሓት የግድያንትን የህወሓትንትን ከሆነ ጦርነት ውስጥ ሊገቡ ይችላል ኒታይም በግልጽ ተያይዘዋል እየተባለ ነው በጥይት የመታው ሰውዬ የህወሀት መልእክተኛ ነው ማነ የላከው ገና ወደፊት ናቀው ይሆናል ግን እንደዚህ አይነት እንትኖች አሉና በተለይ ጠቅላይ ሚኒስትር አብይ ግልጽ መሆን አለበት በግልጽ አንድም ከድርጅት ማግለልም ይችላል አሁን ህወሀት ከኢሃደግ ከተባረረ ከማንጋ ሁኖ ነው ሳርቫይቭ የሚያደርግ ብቻውን ደግሞ ከማዕከላዊ መንግስት አይስማማ ክልሉን ማስተዳደር አይችልም ምክንያቱም ባጀቱም ምኑም ከማዕከላዊ መንግስት ነው እንግዲህ የሚመጣለት እና በቀላሉ እድል መስጠት የለበትም እንደውም አብዛኛው አሁን ኢትዮጵያ ውስጥ እየተፈጠሩ ያሉት የጸጥታ የምን የምን በህወሀት እንደሆኑ ይነገራል አፋር ደጋፊ ያለው አሁን እየተወገዱ ነው ጋምቤላም ቤንሻንጉልም ሱማሌም እስኪያ የወያኔ ደጋፊ እንደነበረ የነሱ አስቀጣይ እንደነበረ ይታወቃል ይህንን በፋይናንስ በምን የሚረዱት ህወሀቶች ናቸው ስለዚህ አንደኛ የፋይናንስ ምንጫቸው ሁለተኛ በትግራይ ህዝብ አሁን የኢትዮጵያ መንግስት መብት አለው ትግራይ ውስጥ የሚሰሩ አሉ የድርጅቶች ኢንዶክመንት ይፈርት ትግራይ ህዝብ እስከሆኑ ድረስ የኢትዮጵያ መንግስት እነዚህን የህዝቡን ጥቅም ማስከበራቸው በህዝቡ እንደሚተዳደሩ የመቆጣጠር ህግን የማስከበር መብት አለ አሁን ህወሀት በእነዚህ ማንም ሰው እጃቸው አይልክም ማንም ሰው ምን ማረግ አይችልም ግን የኢትዮጵያ መንግስት መብት አለ እዚ አገር ውስጥ እስከሆነ ድረስ ድርጅት እስከሆኑ ድረስ የማንም ይሁን የማንም በህግ በስርዓት መገዛታቸው ባለቤታቸው እውነት ህዝብ መሆኑን ማረጋገጥ መቻል አለበት በዚህ ሁሉንም ነገር ዘጋግቶ ቁጭ ሊያደረጋቸው ይገባል በዚህ ነው ደግሞ ከጦርነትም በሰላምም ህዝቡም ብዙ ይሄ በመንግስት በኩል ነው በትግራይ ህዝብስ እንግዲህ በትግራይ ህዝብ እንዳልኩ በተለይ ከትግራይ የወጡ ልጆች አሉ እንደኔ አገር ቤቱም ያሉትን እነዚህን አስተባብሮ የኢትዮጵያ መንግስት የሚሆን ሌሎች የፖለቲካ ፓርቲዎች በትግራይ ላይ መፍትሄ አፈላላጊ ብሎ ድርጅት አቋቁሞ እንዳውም ህወሓትም ክስልጣን ከወረደ የሚረከብ አካል ቡድን በኢትዮጵያ መንግስት እና ህዝብ መዘጋጀት መቻል አለበት ክፍተት መፈጠር የለበት ስለዚህ ይሄ ቅድመ ዝግጅት የኢትዮጵያ መንግስት ማድረግ አለበት እነዚህን የትግራይ ልጆች ህወሀትን የሚቃወሙ የለውጡ ደጋፊ የሆኑ በኢትዮጵያዊነታቸው የሚያምኑ ወደፊትም አብሮ ከኢትዮጵያ ህዝቦች አብሮ መኖር የሚፈልጉ የትግራይ ልጆች አስተባብሮ ውጭ ያሉትም አገር ቤት የሚያሉት እነዚህ መድረክ መፍጠር መቻል አለ በለህወሀት አሁን እስካሁን ህወሀት ነው ዋናው በቃ የትግራይ ህዝብ እንደዚህ አይነት ካየ እርግጠኛ ይነሳል ምክንያቱም አ ወያኔ ካባረርን አለዚህ የተዘጋጀ ልጆቻችን አሉ ለነሱ እድል ክፍተትም አይፈጠርም እና እንደዚህ ማበረታታት ማሳየት መቻል አለብን አሁን የትግራይ ትተው ለትግራይ ብቻ ለትግራይ ግን ትግራይ ውስጥ እንደነገርኩ ጠቅላላ አንድም ነፃነት የለም ህወሀቱም መስመ ድርጅቱ አሰራሩ አይተው ያፈናንትን ነው መውጣት መተንፈስ አይችልም ስለዚህ በራሳችን ተነሳሽነት ብዙ ለውጥ ማምጣት አንችልም የኢትዮጵያ ህዝብና መንግስት ሊደግፈን ይገባል እኛ ዝግጁ ነን ወስደን የሀገራችንን የህዝባችን ችግር ለመፍታት ሰላም ለመፍጠር ዝግጁነን ነን ኢቨን ከህወሀት ከራሱ ጋር ስህተቱን ካመነ ለጥፋቱ ኃላፊነት ከወሰደ ራሱን ለህግ ተገዢ ካደረገ ከሱ ጋር መደራደር እንፈልጋለን በጦርነት አንዱን በማባረር አሸናፊ ተሸናፊ ፖለቲካ አይተነዋል ምንም ነገ ዛሬ ብታሸንፍ ነገ ትሸንፋለ ስለዚህ ስፔሻ የኢትዮጵያ መንግስት ይህንን መድረክ ማዘጋጀት አለበት የትግራይ ኦልተርናቲቭ አማራጭ ከተለያዩ አረናም አለ ሁለት ሶስት የገቡም ከውጭ ግጅቶች አሉ ግለሰቦች እንደ እንደ ወድሻን ግለሰቦች አሉ እነዚን አስተባብሮ በትግራይ ላይ አሊያም ከህወሀት ጋር አብሮ ተቀምጠው ትግራይ ውስጥ ዲሞክራሲያዊ ምህዋሩ የሚሰፋበት መንገድ መድረክ ማመቻቸት አለበት ሚዲያ አብረው እኩል እንዲጠቀሙ ሪሶርስ አብረው ትግራይ ውስጥ እንዲጠቅሙ አሁን ምርጫ ቢደረግ ትግራይ ውስጥ እኔ እርግጠኛ ጠቃላ ምርጫው ህወሀት ነው የሚወስዱ ኢትዮጵያ ውስጥ የፈለገ ቢያሸንፍ ትግራይ ውስጥ ማንም ፍንክች አይለም ይሄ ህዝቡ ፈልጎ አይደለም ተገዶ ያው በፊት የነበረ ሲስተም አሁንም እየቀጠለ መሆኑን ማሳያ እንጂ የትግራይ ህዝብ ከህወሀት ውጪ የማይፈልጉ አይደለም ተጠይቆም አያቅም ስለዚህ ሁላችን እንደዚህ ብናደረግ በሚዲያውም ሁሉንም ህወሀት በአጭር ጊዜ ውስጥ የኢትዮጵያ የትግራይ ህዝብ ችግር የማይሆንበት ደረጃ እናደርሰዋለን ብለን ተስፋ እናደርጋ በጣም አመሰግናሉ ታንኪ ክብራትና ክብራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን ከጥላውን አረፈ ህወሀት የትግራይ ህዝብ ላይ የፈጽሙን ደባ ሌሎች ጉዳዮች ያደረግነውን ቆይታ በዚህ ያጠቃልናል ከዚህ ጋር ስለነበራችሁ ቆይታ ከልብ እናመሰግናለን ከልብዚህ ብቻ መልካም ቆይታ ሰላም